ሰላም ውድ የአድናቆት ዩቲዩብ ቤተሰቦች እንዴት ናችሁ? አድናቆት ክፍሌ ይባላሉ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ማይክሮሶፍት ኤክሴል ላይ በጣም ወሳኝ የሆነ ነገር ይዤላችሁ መጥቻለሁ ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ የሆናችሁ ሰብስክራይብ፣ እንደዚሁም ይህም ቪዲዮ ላይክ በማድረግ ብትጀምሩ ቻናሉን ትደግፋላችሁ፣ እንደዚሁም አዳዲስ ቪዲዮዎችን ስለቅ ቶሎ ይደርሳችኋል ማለት ነው። አሁን ወደ ዛሬው እንሄዳለን። በዛሬ ቪዲዮ የምናየው ምንድን ነው? ማንኛውም ስራ ላይ ብትሆኑ አሁን ኤክሴል ላይ ማለት ነው ፒቮት ቴብልን መጠቀም የግዴታ ነው፣ ወይም ደግሞ ብዙ ስራችሁን የሚያቀልላችሁ ነገር ነው ማለት ነው። አሁን ከመጀመራችን በፊት ግን ፒቮት ቴብል የምንለው ምንድን ነው? ብዙ ዳታ ወይም ፋይሎች ይኖሯችኋል። የምትፈልጓቸው መረጃዎች ብቻ መርጣችሁ እንድታዩ የሚያደርግላችሁ በጣም ወሳኝ የሆነ እንትን ነው ማለት ነው። እንደ ምሳሌ እንዲሆናችሁ እዚህ ጋር ያስገባኋቸው ዳታዎች አሉ። ለምሳሌ እዚህ ጋር ሴልስ ፐርሰኖች አሉ፣ ወይም ደግሞ ሻጮቹ እዚህ ጋር ተደርድረዋል ስማቸው። አይተሞቹ ወይም ደግሞ የሚሸጡ እቃዎች እዚህ ጋር አሉ። ኳንቲቲ ወይም ብዛታቸው እዚህ ጋር አለ። አማውንት አለ። እዚህ ጋር ደግሞ ሪጅን ወይም ደግሞ የተሸጡበት ቦታዎች አሉ ማለት ነው። አሁን እዚህ ጋር ልብ የምትሉት ምንድነው? እኔ እነዚህን ዳታዎች እንደ ሳምፕል ነው ያስገባቸው። እናንተ ጋር ትክክለኛ ዳታዎችን ልትጠቀሙ ትችላላችሁ ማለት ነው። ስለዚህ መጀመሪያ ስራችሁ የሚሆነው ምንድነው? ፒቮት ቴብልን ለመጠቀም ያስቀምጣችሁትን ነገር ወደ ቴብል ትቀይሩታላችሁ፣ ወይም በቴብል ፎርም ብታስቀምጡት በጣም የተሻለ ነው ማለት ነው። ምክንያቱም ይህን ካዘጋጃችሁ በኋላ ለምሳሌ አዲስ ሽያጭ ሰራተኛ ቢገባ ወይም አዲስ የሸጠ እቃ ቢኖራችሁ ከስር ከስር ስትመዘግቡ እራሱ ወዲያው አውቶማቲካሊ አፕዴት እንዲያደርግላችሁ በቴብል ቢሆን በጣም የተሻለ ነው ማለት ነው። በኋላ ላይ ሀያኛ ሰው እዚህ ጋርም ጨምረን እንዴት እንደሆነ እሱ አሳያችኋለሁ ማለት ነው። ስለዚህ ይህን ነገር አሁን ወደ ቴብል ለመቀየር መጀመሪያ ምንድን ነው የምታደርጉት? ብዙ አይነት መንገድ መጠቀም ይቻላል። አንድ ቦታ ላይ መሀል ላይ ክሊክ አድርጋችሁ እዚህ ውስጥ ማለት ነው ኢንሰርት የምትላለች እችን ትነካላችሁ። ከዛ ቴብል ይላል እዚጋ የምትመለከቱት፣ ወይም በሾርት ከት እዚሁ እንዳላችሁ ኮንትሮል ቲም ብትነኩም ቴብል ይሰራላችኋል። አሁን ግን እዚች ላይ መተን ቴብል የምትለዋ ላይ ሌፍት ክሊክ ወይም የማውዛችንን የግራ ክፍል ስንነካ እንደዚህ ትመጣልናለች። ከዛ በኋላ እቺ ቲክ ታደርጓታላችሁ፣ ወይም ደግሞ ከላይ ያለውን እንደ ሄደር እንዲቆጥረው ማለት ነው። ስለዚህ ማይ ቴብል ሃዝ ሄደርስ ይላችኋል። ስለዚህ እቺ ራይት ከሆነችላችሁ በኋላ እዚች ጋር መታችሁ ኦኬ ትላለች። ስለዚህ እዚች ላይ ክሊክ ታደርጋላችሁ ማለት ነው። አሁን ይሄ ነገር ወደ ቴብል ተቀይሮልናል። ወደ ቴብል ከቀየርነው በኋላ ቀጣዩ ደግሞ ይሄንን ወደ ፒቮት ቴብል መቀየር ነው። ወደዛ ለመቀየርም ብዙ አይነት መንገዶች አሉ። የመጀመሪያው እዚሁ ቴብላችሁ ላይ እንዳላችሁ ቴብል ዲዛይን ይላል ከላይ። ከዛ ጠጋ ስትሉ ደግሞ ሰመራይዝ ዊዝ ፒቮት ቴብል ይላል ማለት ነው። ስለዚህ አሁን እቺን ክሊክ ባደርጋት ቀጥታ እንደምታዩት ፒቮት ቴብሉን ሊያዘጋጅልኝ ነው ማለት ነው። ስሙን መቀየር ከፈለጋችሁ መቀየር ይቻላል። እንደዚሁም ደግሞ የሚቀመጥበትን ቦታ ኒው ወርክ ሽት ካላችሁት አሁን ያለነው እንደምታዩት ሽት ዋን ላይ ነው። ኒው ብለው ደግሞ ሽት ቱ ብሎ ለብቻው ነው አሁን ፒቮት ቴብሉን የሚከፍትልን። ኤግዚስቲንግ ላይ ካደረጋችሁት ደግሞ እዚሁ ላይ ያደርገዋል፣ ከጎን በኩል ያደርጋታል። ስለዚህ ኛውን ኒው ላይ ነው የምታደርጉት። ሁለተኛ አማራጭ ግን ላሳያችሁ፣ ቴብላችሁ ላይ አሁንም ክሊክ ታደርጋላችሁ ወይም ትነካላችሁ። ኢንሰርት ስትሉ ፒቮት ቴብል አለ ማለት ነው። እንደ አማራጭ እንዲሆናችሁ ነው እንጂ በቅድሙ መግባት ይቻላል። ከዛችን ቀስቷን ስትነኩም እነዚህ አማራጮች ይመጣሉ። ፍሮም ቴብል ሬንጅ የሚለውን የመጀመሪያውን ትመርጣላችሁ። ልክ ወደ ቅድሞ አምጥቶኛል እንደምታዩት አሁንም። ስለዚህ እቺ ኒው ወርክሽት የምትለዋ ላይ ያደርግና ከስር መጥቼ እዚች ጋር ኦኬ ላታለሁ። ቅድም እንዳሳየኋችሁ ሽቷን ይሄ ነበረ። ኒው ላይ ስላልነው ወይም አዲስ ላይ ስላልነው ግን ሽትቱ ላይ እዚች ጋር ፒቮት ቴብላችን አሁን ተዘጋጅታልናለች ማለት ነው። ይሄኛው እዚህ ጋር ያለው በአጠቃላይ ፒቮት ቴብል ፊልድ ይባላል። ይሄኛው ደግሞ ፒቮት ቴብላችንን የምንሰራበት ቦታ ነው። ቴብል ዋን ይላል እዚች ጋር እንደምታዩት ማለት ነው። እዚህ ጋር እንደምታዩት አሁን ሴልስ ፐርሰን፣ አይተም፣ ኳንቲቲ እያለ አምስት ነገሮች አካባቢ አውጥቶልናል። እነዚህን ያወጣቸው ከየት ነው ማለት ነው? ከዚህ ጋር ማለት ነው። አሁን እዚህ ጋር ከላይ ያሉትን ሴልስ ፐርሰን፣ አይተም፣ ኳንቲቲ የሚሉትን መጥቶ ፒቮት ቴብል ላይ ወስዶልናል እዚች ጋር ማለት ነው። እዚህ ጋር ደግሞ አራት ነገሮች አሉ። ፍሊተር አለ፣ ኮለመን አለ፣ ሮ አለ፣ ቫሊው አለ። ሁሉንም እናያቸዋለን አንድ በአንድ ማለት ነው። እዚህ ጋር ከመጣችሁ በኋላ ግን ድንገት አሁን እዚህ መሀል ላይ ገብታችሁ ክሊክ ብታደርጉ ይሄ ይጠፋባችኋል። የለም እንደምታዩት መታችሁ ግን እዚህ ጋር ክሊክ ስታደርጉ ይመጣል። እዚህ ጋር ክሊክ ስታደርጉ ይጠፋል። እንደዚህ ከጠፋባችሁ በዚህ መልክ መመለስ ይቻላል ማለት ነው። ለምሳሌ አሁን ሴልስ ፐርሰኖቹን ለያቸው፣ እነሱን ማየት የፈለጋችሁት አሁን ክሊክ ባደረግበት በዲፎልቱ ራሱ ሮ ጋ ያስገባዋል። እንዲታይ ካልፈለጉ እቺ ይነካታለሁ። ጎትታችሁም መውሰድ ይቻላል። እላው ላይ ቆም ትላላችሁ፣ ከዛ ሌፍት ክሊክ መንካት፣ ከዛ እንደምታዩት እየጎተትኩት ነው። ኮለመን ጋር ባረገው አሁን ወደ በኮለመን በኩል ነው የሚደረድራቸው ወደዚህ ማለት ነው። አንድ ሁለት እንደዚህ ኮለመን አድርጉ። አሌክስ፣ አሊ፣ ፋንቱ፣ ጉደታ፣ ሀጎስ እያለ ደርድሯቸዋል።
የፈለኩት ግን በተቃራኒ በዝበሮ ጋር ሆነ ደግሞ አንደኛ ከዚሁ ጋር ምጥቼ እዚች ጋር መልቀቅ ነው። ወደ ታች ደረደረው ሐሳብ ከቀየርኩና ካልፈለኩት ደግሞ ከዚቹ ጋር ይዛትና ባዶ ቦታ ላይ ጎትቼ በለቀው ይጠፋል ማለት ነው እንደዚህ። ስለዚህ በምርጫችሁ ይህን ታደርጋላችሁ። አሁን እናስገባ እዚች ጋር ከረዘመባችሁችን እየነካችሁ ወርታችሁ ወደ ላይ እያደረጋችሁ ይመጣላችኋል። አሁን ሴልስ ፐርሰኔን እኔ እዚች ጋር ነው ሮጋ ነው ማድረግ የፈለግኩት እዚህ ጋር ለቀዋለሁ። ተደርድረውልኛል በዚህ መልክ ማለት ነው። ትንሽ ከፍ ልናደርገው እንችላለን እየታያችሁ ካልሆነ እንደዚህ። አሁን እዚህ ጋር አሌክስ አሊ እያለ እንደምታዩት 1 2 3 4 5 6 ሰዎች ናቸው ማለት ነው። ዋናው ዳታችን ጋር ብንመጣ ግን ሰዎቹ 6 ናቸው። ነገር ግን ቀን አለው ይሄ በተለያየ ቀን የሸጡ ከሆኑ አሁን ስማቸው በጣም ድግግሞች ነበረው፣ በጣም ብዙ ነበረ። እዚህ ጋር ግን መርጦ ሰዎቹን ብቻ ምጥቶልናል እንጂ ድግግሞቹን አያመጣውም። ይሄ ነው አንደኛው ለማየት እንዲመቻችሁ የሚያደርጋችሁ። ሌላው ምን ያህል ሸጡ የሚለውን ለምሳሌ ብዛቱን ማወቅ ከፈለኩኝ ኳንቲቲ አለች እዚች ጋር ኳንቲቲን ጎትቼ አሁን የት ላስገባት ይለኛል። ለምሳሌ ቫሊዩ ጋር ቁጥር ስለሆነች ቫሊዩ ጋር ነው የማስገባት። እዚች ጋር ምትቼ ለቃታለሁ። እንደምታዩት እዚች ጋር ተደርድራለች ቫሊዋ ማለት ነው። አሁን አሌክስ ስንት ሸጧል? 10 ሸጧል። 10 ኳንቲቲዎች ወይም እቃዎች ብዛታቸው ማለት ነው። ዴስክቶፕ ሁሉም ነገር ተደምሮ 10 ሸጧል። አሊ 8 እንደዚህ ያደርግ ያስቀምጣል። በተመሳሳይ ደግሞ አማውንቱን ከፈለግኩኝ ሲነች አማውንቷ እዚች ጋር አምጣት። አሁንም ቫሊዩ ጋር ማለት ነው። በዚህ በጎን በኩል አስገብቶልኛል። እችኛዋን ላውጣትና ግልጽ እንዲሆንላችሁ እንዳይበዛ እንትኑ እቺ ሰም ኦፍ ኳንቲቲ የምትለዋል ላውጣት። ለያዛት ሌፍት ክሊክን ተጭኝ እዚህ ጋር መጥቼ ብለቃ ትጠፋለች። አሁን ሰዎቹ አሉ። እዚህ ጋር ደግሞ የሸጡት በብር ነው ይሄኛው ደግሞ ማለት ነው። ስለዚህ አሌክስ አሁን ወደ 85500 አካባቢ ሸጧል፣ ሁሉም አይተሞች ተደማምረው ማለት ነው። አሁን ግን ዋናው ዳታችን ጋር ብንመጣና እዚህ ጋር አሌክስን ብንፈልገው አዳማ ላይ 28000 አካባቢ ነገር ሸጧል፣ ዴስክቶፖች ማለት ነው። ዝቅ ብትሉ አሁንም አሌክስን እንፈልገው እዚህ አካባቢ ቻርጀርም ሸጧል፣ አዳማ ላይ ነው እሱም ወደ 12500 አካባቢ ሸጧል። ሌላም ቦታ አሌክስ እንደምታዩት ብዙ ቦታ ነው እንደዚህ እየሸጠው ማለት ነው። እዚህ ውስጥ ገብተን ከመፈለግ ግን ይሄኛው እንደምታዩት ግልጽ አድርጎ አሌክስ በአጠቃላይ እየሸጠው 85000 ነው ማለት ነው። ስለዚህ ይህን ለማየት በጣም ግልጽ ነው የሚሆንላችሁ። እዚህ ከመጣችሁ በኋላ ደግሞ ይህንን መቀያየር ትችላላችሁ። ለምሳሌ ከትልቅ ወደ ትንሽ ወይም ከትንሽ ወደ ትልቅ እያደረጋችሁ ማየት ይቻላል። ለምሳሌ ላው ላይ ራይት ክሊክ ነካሁኝ ወይም የማውዜን የቀኝ ክፍል፣ ከዛ ዝቅ ስል እዚህ ጋር ሶርት የሚል አለ እንደምታዩት። ጠጋ ስል ከዛ ስሞለስ ቱ ላርጀስት አለ። ይሄኛው ከትንሽ ወደ ትልቅ ለመሄድ ነው። ክሊክ ላርግበት ተቀየረ። አሁን ዝቅተኛ ሽያጭ ያከናወነው አሊ ነው ማለት ነው። 34000 ነው የሸጠው። እንዲህ እያለ ወርታች ይወርዳል። ከፍተኛዋ ደግሞ እዚህ ጋር የምታዩት ሳራ ነች። አሁንም ራይት ክሊክ ከዛ ሶርት እዚህ ጋር ልምጣና ከላርጀስቱ ብጀምር ደግሞ እንደምታዩት ከላይ ጀምሯል። ከላርጀስት ወደ ስሞለስት እየሄደ ይሄዳል ማለት ነው። ሌላው አሁን ይሄኛው ድምር ነው የፈለጋችሁት፣ ግን እናንተ ድምር ካልሆነ ደግሞ ራይት ክሊክ ትነካላችሁ። ከዛ ዝቅ ስትሉ ሰመራይዝ ቫሊዩ ባይ ይላል። አሁን ራይት የሆነችው እዚህ ጋር ሰም የምትለዋል። እኛ ግን የፈለግነው አይቨሬጅ ከሆነ አይቨሬጅ፣ ማክሲመም ከሆነ ማክሲመም፣ ሚኒመም ሽያጫቸውን ለምሳሌ ሁሉም የሚያከናወኑት ሚኒመማቸው ስንት ነው የሚለው ማወቅ ከፈለግኩኝ ሚኒመም የሚለው እነካለሁ። አሁን ጉደታ ከሸጠው ውስጥ 15000 ነው ትንሹ ማለት ነው። ሌላው ከዛ በላይ ነው የጉደታ። ቼክ እናድርገው 15000 መሆኑ እንመለስ። ጉደታውን እዚህ ጋር 45000 ነው የሸጠው። ዝቅ እንበል። እዚህ ጋርም ጉደታ አለች 15000 ሸጧል ጉደታ። እዚህ ጋር ሌላ ቦታ እዚህ ጋር ደግሞ እንደምታዩት ወደ 58000 ነው የሸጠው። ስለዚህ ዝቅተኛው 18000 ነው። አሁን ዝቅተኛ ሽያጩ የሆነ ሰው እናንተ ፈልጋችሁ ስንት ነው ብትባሉ እዚህ ውስጥ መታችሁ ብትፈልጉ እንደምታዩት በጣም ጊዜ ይወስዳል። እዚች ጋር ግን በሰከንዶች ውስጥ አውጥቶልናል ማለት ነው የሁሉንም ዝቅተኛ ሽያጭ። አሁን የአጎስ ሽያጭም 15000 ነው። የአሌክስ ይናል ነው፣ የሳራ የአል እያለ ሁሉንም ያወጣላችኋል። ከፍተኛ ሽያጫቸውን ደግሞ ማወቅ ከፈለጋችሁ ራይት ክሊክ፣ ከዛ ዝች ጋር እንምጣ። አሁንም ሰመራይዝ ቫሊዩ ባይ፣ ከዛ ማክሲመም ምን ያህል ሸጡ ማክሲመማቸው የሚለውን የፈለግኩት። አሁን የሁሉም ማክሲመም ይሄ ነው። ሀጎስ አሁን የሸጠው 85000 ነው ትልቁ። ሌላው ከዛ በታች ነው የእሱ ማለት ነው። የሳራ ይሄ ነው እያለ የሁሉንም በዚህ መልክ ያወጣላችኋል። ሌላው ደግሞ ለምሳሌ ሽያጮቻቸውን ይሄኛውን እንመልሰው እና ወደ ሰም ልመልሰው። ሰምራይዝ ቫሊዩ ባይ የምትለዋል ድምር ጠቅላላ ድምራቸውን እንዲያወጣልኝ ስለፈለግኩኝ ነው። ከዛ ደግሞ በቦታ ወይም ሪጅኑን ደግሞ ማወቅ ፈልጊያለሁ። ስለዚህ እዚህ ጋር መለስ እና ሪጅን ልፈልጋት እና ማስገባት የፈለግኩት እመርጥለታለሁ። ሮጋ ይቀመጥ ለምሳሌ እዚህ ጋር ምጣና ልልቀቀው። እንደምታዩት ሮጋ ሆኗል። ሳራ አሁን ከሸጠቻቸው እንደዚህ ወደ 121000 አካባቢ ይሸጣለች። አዲስ አበባ ላይ 71000 የሸጠችው መቀሌ ላይ ደግሞ ይህን አልሸጣለች። ድምሩ የሳራ በአጠቃላይ ይሄ ነው ማለት ነው። ጉደታ ደግሞ መቀሌ ላይ ነው የሸጠው። እዚህ ጋር እንደምታዩት አጎስ እያለ የሁሉንም በዚህ በቅደም ተከተል ያመጣላችኋል።
እዚህ ጋር ግን እንደዚህ ሁለት ነገር ካላችሁ ቦታ መቀየርም ይቻላል። ለምሳሌ ሪጅን የሚለው ከላይ እንዲሆን ከፈለግኩኝ የሙቭ ምልክቷ ስትመጣ ሌፍት ክሊክን ተጭኜ ወደ ላይ ጎትታለሁ፣ ብለካው ሪጅን ከላይ ይሆናል። እንደምታዩት አዳማ እንደምታዩት እዚህ ጋር መጥቷል። አዳማ ላይ ደግሞ የሸጡት አሌክስ እና ፋንቱ ናቸው ማለት ነው። ሌላ ሰው አዳማ ላይ አልሸጠም። ስለዚህ በዚህ መልክ በጣም በቀላሉ ዳታችሁ ማየት ይቻላል። አዲስ አበባ ላይ ደግሞ እዚህ ጋር እንደምታዩት ሳራ አለች፣ ፋንቱ፣ አሌክስ እነዚህ አሉ ማለት ነው። እንዲያደርጋችሁ ማየት ይቻላል። ሌላዎች የመቀነስ ምልክት አለች ያለች ማለት እንትኑን ሚኒማይዝ ማድረግ ይቻላል ማለት ነው። ክሊክ ባረጋት እንደምታዩ ወደ ውስጥ እየገቡላችሁ ይሄዳሉ። እንደዚህ እችንም እንደዚህ ክሊክ ላርጋት፣ እችንም እንደዚህ ስትመጣልኝ ክሊክ፣ እችንም ክሊክ ማለት ነው። እንደምታዩት አሁን ግራንድ ቶታል ወይም ደግሞ በአጠቃላይ የተሸጠው ይህን ያህል ነው እያለኝ ነው። አዳማ ላይ ይህን ያህል ተሸጧል ብሎኛል። እና ማናቸው አዳማ ላይ እየሸጡት የሚለው ማወቅ ከፈለጉ ይህ የመደመር ምልክቷ ላይ መጣና ክሊክ ነው የማደርግባት። አሁን አዳማ ላይ ማወቅ ከፈለጉ እዚህ ጋር ምትይ ክሊክ ባረግ አዳማ ላይ አሌክስ እና ፋንቱ ይህን ያህል ሸጠዋል እያለኝ ነው። እንዲህ ያደረጋችሁ ማወቅ ይቻላል ማለት ነው። አዲስ አበባን ግን እዚህ ጋር እንደምታዩት ደግሞብናል። ለምንድን ነው አዲስ አበባን ስንጽፋት እዚህ ጋር ዲም እንትን ስላረኳት ሁለት ሀገር ወይም ሁለት ከተማ መስሎት ነው። እዚህ እንመለስና ግን እናስተካክለው። አሁን እዚች ጋር ነች አዲስ አበባ። ስለዚህ ችኛዋን ለዚህ አንድ ዲ ልጨምር። ሌላም ቦታ እንደዚህ አይነት ስህተት ካለ ላስተካክለው። ይሄን አስተካክየዋለሁ ማለት ነው። ከዛ ግን አሁን የተስተካከለው እዚህ ጋር እንደምታዩት አልመጣም። አዲስ አበባ ባለበት ነው የተቀመጠው። እንዲህ አይነት ለውጦች ካከናወናችሁ በኋላ እንዲቀየርላችሁ ከፈለጋችሁ ፒቮት ቴብል አናላይዝ የምትለዋን ትነካላችሁ። ከዛ ሪፍሬሽ የሚል አለ እዚህ ጋር። ይህን ስትነቁ ሪፍሬሽ ያደርጋል ማለት ነው። እንደምታዩት አሁን ሪፍሬሽ ሆኗል። አዲስ አበባም አንድ ብቻ ነው ያለው እንጂ ሁለት አዲስ አበባ የለንም ማለት ነው። አዳማ፣ አዲስ አበባ፣ ባህር ዳር ብሎ እንደዚህ በሀገር እንትን ብሎልናል። ስለዚህ የሆነ ችግርም ከተፈጠረ እዚኛው ጋር ካስተካከላችሁ በኋላ እዚህ መታችሁ ሪፍሬሽ ስታደርጉት ወዲያው ይስተካከልላችኋል ማለት ነው። አሁንም እዚች ጋር እንመለስና ግን እቺ ሪጅኗን አልፈለግኳትም ብያሰብኩኝ እንደዚህ አወጣኋት። ከዛ ይህንን ደግሞ በፐርሰንት ማስቀመጥ ፈልግ ያለው እዚህ ጋር። ስለዚህ ምን አደርጋለሁ ማለት ነው፣ ይሄኛውን ራሱ አማውንቱን መድገም ይቻላል። የት ጋር ነው የምንደግመው? ቫሊዩ ጋር ማለት ነው። ስለዚህ እንደዚህ ልጎትተውና ቫሊዩ ጋር ስመጣ እንደዚህ ለቀዋለሁ፣ ድጋሚ ሆኗል ማለት ነው። ነገር ግን የአቀማመጡን ለመቀየር ራይት ክሊክ፣ ከዛ ዝቅ ልበልና ሾ ቫሊዩ የሚል አለላችሁ። በጣም እነዚህ ብዙ አማራጮች ነው የምታገኙት። ለምሳሌ ግራንድ ቶታል ከፈለጋችሁ ግራንድ ቶታል፣ ፐርሰንቴጅ ከፈለጋችሁ ፐርሰንት። አሁን ፐርሰንት ኦፍ ኮለመን ቶታል ነው የፈለጉት። ስለዚህ ይህን ክሊክ ባረገው ፐርሰንቱን ከአጠቃላይ ከመቶ ፐርሰንት እያንዳንዱ ሴልሶች የሸጡትን ያሳየኛል። ከመቶ ፐርሰንት አሁን ሳራ 24 ፐርሰንት ይሸጣለች፣ ጉደት 23 ፐርሰንት እያለ እንደዚህ በቅደም ተከተል ያስቀምጥላቸዋል። ስለዚህ ይሄኛውን በፐርሰንት ማድረግ ይቻላል። ሌላም ተጨማሪ ካላችሁ እንደዚህ እያስገባችሁ ኤዲት ማድረግ ይቻላል። ስሙንም መቀየር ይቻላል። ለምሳሌ ይሄኛው ሰም ነው፣ ልክ ነው። ይሄ ግን ሰም አይደለም፣ ፐርሰንቴጅ ስለሆነ ላው ላይ እንደዚህ ክሊክ ታደርጉና ስሙን መቀየር ነው። ለምሳሌ ፐርሰንቴጅ ልበለው ወይም የፐርሰንት ምልክት አስገባው፣ ኦኬ ብለው ይቀየራል። እንደምታዩት ፐርሰንት ሆኗል። ይሄ ደግሞ ሰም ብቻ ነው ማለት ነው። ሌላው ደግሞ ቴብላችሁንም ይሄንን ኤዲት ማድረግ ይቻላል፣ ወይም ወደምትፈልጉት አይነት ዲዛይን ማለት ነው። እዚች ጋር ዲዛይን የምትላለች ክሊክ አደረግኩባት። እዚህ ጋር ብዙ አሉላችሁ ማለት ነው። ከነዚህ መምረጥ ነው። እዚህ ጋር ደግሞ በአንድ ድሮ አለ። አሁን ይህን ብትነኩት እንደምታዩት እንዲያደርጋችኋል። ኮለመኑም ከፈለጋችሁ በዚህ መልክ ሌሎች አማራጮችን ማየት ትችላላችሁ። ከስር ግራንድ ቶታሉ ካልፈለጋችሁ ደግሞ ኦፍ ማድረግ ይቻላል። ኦፍ ፎር ሮ ኤንድ ኮለመን ይላል። እችን ብትነኩት ይጠፋል። ተመልሳችሁ ደግሞ እዚህ ጋር ኦን ብታደርጉት ከስር ይመጣላችኋል ማለት ነው። ዝቅ እያደረጋችሁ ደግሞ እዚህ ጋር ቴብል ዲዛይኑንም እናንተ በምትፈልጉት ማስቀመጥ ይቻላል። ለምሳሌ ይህን ከፈለኩት መጥቼ ላው ላይ ክሊክ፣ ይህንን ከፈለኩት ላው ላይ ክሊክ ማድረግ ብቻ ነው የሚጠበቅባችሁ ማለት ነው። ሌላው ደግሞ ይሄኛውን አሁን በቻርት ማሳየት ከፈለጋችሁም ክሊክ ታደርጋላችሁ፣ አንድ ቦታ መታችሁ ውስጡ ላይ ማለት ነው። ከዛ ኢንሰርት ኢንሰርት ስትሉት እንደምታዩት ፒቮት ቻርት የሚል አማራጮች አሉላችሁ እዚህ ጋር፣ ወይም የቻርት አይነቶች ብዙ ናቸው። አንዱን መምረጥ ነው። ለምሳሌ እዚህ ጋር ትመጡና ቱዲዎች አሉ እዚህ ጋር የምታዩቸው ማለት ነው። እነሱ መምረጥ ይቻላል። ስሪዲ ከፈለጋችሁ ከስር አሉላችሁ ማለት ነው። እንደምትመለከቱት ስሪዲዎችን ማየት ትችል መውሰድ ትችላላችሁ። አሁን ግን ዝም ብለን ቀለል ለማድረግ ችኛዋን ጠቀማት ክለስተር ኮለመኗን ክሊክ አደረግኩኝ። በዚህ መልክ እንደምታዩት አሁን ቻርቱ ገብቶልናል ማለት ነው። አሁን እዚህ ቻርት ላይ እያሳየን ያለው አማውንት እና እንትናቸውን ነው፣ ስማቸውን። ሳራ አሁን ይህን አልሸጣለች ብሎ እያሳየን ነው እዚህ ጋር ያለው እንደምትመለከቱት። ነገር ግን መቀየር ከፈለጋችሁ ደግሞ በጣም በቀላሉ ማድረግ ይቻላል። ለምሳሌ እሱን ለማድረግ ስላይሰሮችን ማስገባት ትችላላችሁ። ፒቮት ቻርት አናላይዝ የሚለው ጋር ኢንሰርት ስላይሰር የሚል አለ፣ ይሄኛው ማለት ነው። ወይም ደግሞ ኢንሰርት ስላይሰር ይላል። እላው ላይ ክሊክ ታደርጋላችሁ፣ እነዚህን አማራጮች ያመጣላችኋል። እነዚህ ማለት አሁን እዚህ ጋር የተደረደሩት ናቸው።
item sales person quantity እንደዚህ የሚሉት ማለት ነው ለምሳሌ በሪጅን ማየት ከፈለኩኝ ሪጅን የሚለውን ነካዋለሁ ከዛ ኦኬ ይለዋለሁ ማለት ነው እንደምታዩት አሁን እቺ ስላይሰር ይመታለች ደስ ያለኝ ቦታ ጋር አስቀምጣት እችላለሁ ቦታም ከያዘችባችሁ ሌፍት ክሊክን ተጭናችሁ እንደዚህ ሳይዟን እንደዚህ ማስተካከል ይቻላል ወርታች ልጎትታት ሁሉም እንዲታየኝ ከፈለኩኝ ከዛ አሁን እዚህ ጋር ሳራ አሁን እዚህ ጋር በአጠቃላይ እየሸጠችው ነው እኔ ግን የፈለኩት የአዲስ አበባ ሽያጫውን ብቻ ነው ስለዚህ አዲስ አበባ የሚለው ላይ ክሊክ ባደረገ አሁን የስ እንዳለ የአዲስ አበባ ብቻ ይመጣል 70 ሺህ አካባቢ ነው አዲስ አበባ ላይ እየሸጠችው የአዳማውን ከፈለኩ አዳማ እነካለሁ ማለት ነው አዳማ ላይ አሁን የሸጡት አሌክስ እና ፋንቶ ብቻ ናቸው ባህር ዳርም ብነካ ባህር ዳር ደግሞ አሌ ብቻ ነው የሸጠው ማለት ነው ሐዋሳ ቼክ ብናደርግ ሀጎስ እና አሌ ሸጠዋል ማለት ነው መቀሌ ስለዚህ እንዲያደርጋችሁ የትኛው ከተማ ላይ ምን ያህል ሸጠናል የሚለውን በዚህ ቼክ ማድረግ ይቻላል ማለት ነው ስላይሰሩን ማጥፋት ከፈለጋችሁ ቺን ክሊክ ማድረግ ነው ካልፈለጋችሁ ስላይሰሩን ማጥፋት ይቻላል አሁን ልክ ሪጅንን እንዳሳየኋችሁ ሌላም ቦታ እያደረጋችሁ መመልከት ትችላላችሁ ማለት ነው ሌላው ደግሞ ፍሊተር ነው ለምሳሌ እዚህ ላይ መጥቼ ክሊክ ላድርግና ላሳያችሁ ይሄኛው ልናጠፋው ምን እንችላለን አሁን እንደዚህ ሆኗል ማለት ነው አንዳንድ ጊዜ ደግሞ ምን ያጋጥማችኋል ለምሳሌ እዚህ ላይ ክሊክ እያደረጋችሁ ስላይሰሩ ላይ መጣ ይችላል ምክንያቱም ቀደም ወተን ስለነበረ ነው ኢንሰርት ብለን ስለዚህ ፒቮት ቴብል ምትለዋን ትነኩና እዚች ጋር ፊልድ ሊስት ምትላለች እቺን ስትነኩም ይመጣላችኋል በዚህ መልክ ማለት ነው አሁን እዚች ጋር ፍሊተርን እንያት ፍሊተር ደግሞ እንደ ማጥለያ ልትሏት ትችላላችሁ ለምሳሌ በሪጅን ማየት ከፈለጋችሁ አሁንም እዚች ጋር ለቃታለሁ ፍሊተር ጋር ማለት ነው ከላይ ከዛ ገብታለች ቀደም የለችም ነበር አሁን ገባች ክሊክ ላድርግባት አሁን የአዳማን ማየት ከፈለኩኝ አዳማ ከዛ ኦኬ አዳማ ላይ የተሸጠውን ያሳየኛል አሁንም ቀስቷን ልንካት ሐዋሳ ላይ ምን ያህል ተሸጠ ወይም እነማሸጡ እዚች ጋር መጣለሁ ኦኬ ልዋለሁ የሐዋሳ ሽያጮች እነዚህ ናቸው ማለት ነው ድምሩንም ጨምሮንም የሚያሳየኝ ክሊክ እያደረጋችሁ አሁን የምትፈልጉትን ማየት ይቻላል ሁሉንም ለመምረጥ ደግሞ እዚች ጋር መታችሁ ሰሌክት ኦል ስትሉት ሁሉም ይመረጣል ኦኬ ስትሉት የሁሉንም ያሳያችኋል ማለት ነው እቺኛውን ከዛውንም ካልፈለጋችኋት ወደ ውጪ ማውጣት ነው ለምሳሌ ደግሞ በአይተማቸውም ማውጣት ይቻላል ለምሳሌ አይተም የምትለዋን ፍሊተር ጋር ልክተታት ገቡ እዚህ ጋር እንዳለ አይተሞቹ ይገባሉ ማለት ነው ከዛችን ቀስቷን ነክቼ ላፕቶፑ ምን አልተሸጠ የሚለው ማወቅ ከፈለኩኝ ላፕቶፕ የሚለውን ነካለው ከዛ ኦኬ ላለው ላፕቶፕ እንደምታዩት ሳራ ይሄን አልሸጣለች አጎሴ ይሄን አልሸጧል ጉደቴ ይሄን አልሸጧል ፋንቱ ይላል ይሄ አሁን በአጠቃላይ የላፕቶፑ ዋጋ ብቻ ነው ማለት ነው የዴስክቶፕን ከፈለኩ ደግሞ እቺን ነካለው ከዛ ዴስክቶፕ ከዛ ኦኬ ላለው ዴስክቶፕ ደግሞ በአጠቃላይ ይሄን ያህል ተሸጧል እያለኝ ነው አሁንም ክሊክ ሌላ ነገር ራም ለምሳሌ ምን ያህል ተሸጠ የሚለውን ማወቅ ከፈለኩኝ ኦኬ ላለው ማለት ነው ከዛ በዚህ መልክ ማየት ይችላል እናንተ ሌሎቹንም እንደ ምሳሌ ነው ያሳየኋችሁ ያስገባችሁ ማየት የምትፈልጉትን መመልከት ይችላላችሁ ማለት ነው አሁን አዲስ ስም ደግሞ እንጨምርና ላሳያችሁ ለምሳሌ ይሄን ፍሊተሩን እንተውና ለጊዜው ይጥፋ ኦኬ ልበለው ሁሉም እንዲታዩ ፈልጋለሁ ከዛ ግን እዚህ ጋር እንምጣና ለምሳሌ አዲስ ሰራተኛ ተጨመረ ብለን እናስብ ቤቲ የምትባል ሰራተኛ ገባች ከዛ ደግሞ ሽያጮችን አከናወነች ማለት ነው ለምሳሌ ራም ሸጠች አራት ራም ሸጠች ዋጋውን ደግሞ እንደ ምሳሌ ስለሆነ 7500 አካባቢ ትሸጥ ቦታዋ ደግሞ እዚህ ጋር አዳማ አደረኩት ማለት ነው ከዛ በኋላ ቤቲ የምትባል እንዳልኳችሁ እዚህ ጋር ገብታለች ቼክ እናርጋት እዚህ ጋር አሁን የለችም ማለት ነው ቅድም ባልኳችሁ መሰረት ፒቮት ቴብል ጋር እንሄዳለን አዲስ ነገር ስላከናወንን ሪፍሬሽ የሚለውን መንካት ነው ማለት ነው ወይም አልት እና F5ን መንካት ይቻላል ልንካው ሪፍሬሽ ይላል ሪፍሬሽ ኦል የሚለውን ትነካላችሁ ከዛ እንደምታዩት ወዲያው ቤቲ እዚህ ጋር ገብታለች ከነሽያጯ ማለት ነው ስለዚህ በዚህ መልክ አዳዲስ ነገሮችን እየመዘገባችሁ ሪፍሬሽ እያደረጋችሁ ማስገባት ትችላላችሁ ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ ጥያቄ ካላችሁ ኮመንት ላይ አስቀምጡልኝ ቪዲዮውን ከወደዳችሁት ላይክ ማድረግ እንዳትረሱ ከላይ ኢንስክሪን ላይ የሚያሉትን ቪዲዮዎች እንድታዩ ጋበዝኳችሁ አመሰግናለሁ በጣም ቻው